የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው መረጃዎች ይዘንላችሁ ቀርበናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በጋዛ ጦርነት ዙሪያ አዳዲስ መረጃዎች የምትሰሙ ይሆናል። አሜሪካ አረጋግጣለች ሁቲዎች ሁለት መርከቦችን በሚሳይል አንድደዋል። የአሜሪካ ጦር በኤደንበር ሰላጤ በሁለት መርከቦች ላይ የሁቲ ሚሳይል ጥቃት መሰንዘሩን አረጋግጧል። የአሜሪካ ማዕከላዊ አመራር ሴንትኮም ማለዳ ላይ እንደተናገረው ቡድኑ ከእስራኤል ጋር በተያያዙ መርከቦች ላይ በሚያካሄደው ቀጣይነት ባለ ዘመቻ ውስጥ በየመን ሁቲዎች ባለፉት 4 ሰዓታት ውስጥ በኤደን ባህረ ሰላጤ በሚሳይል ጥቃት 2 የንግድ መርከቦች ወድመዋል። ሁቲዎች መርከቧን በጸረ መርከብ ባላስ ሚሳይል እንደመቱ ሴንትኮም ገልጸዋል። ሁቲዎች መርከቦቹን በጸረ መርከብ ባላስ ሚሳይል እንደመቱ ሴንትኮም ገልጸዋል። መርከቦቹ ጉዳት ቢደርስባቸው ምንም አይነት ጉዳት በሰራተኞቹ ላይ እንዳልደረሰም ሴንትኮም አስታውቋል። ሁቲዎች ከፍልስጤማውያን ጋር በመተባበር ከእስራኤል ጋር ግንኙነት ያላቸው መርከቦች ማጥቃት ቢጀምሩም አሜሪካና ብሪታንያ የየመን አካባቢዎችን እያጠቁ ይገኛል። ይህ በእንዲህ ያለ ሐማስ ከእስራኤል 4 መርከቦች ነጻ ባወጣችበት በኑሴራት የስደተኞች ካምፕ ላይ የጦርነት ወንጀል ፈጽማለች በማለት ክስ አቅርበዋል። ቡድኑ በእስራኤል ጥቃት ምርኮኞች እንደተገደሉ ገልጸዋል። እስራኤልም የሐማስ ክስን አስተባብላለች። የጋዛ የጤና ጥበቃ ሚኒስቴር እንደዘገበው በቅዳሜ ከባድ የአየር ድብደባ ቢያንስ 64 ሕጻናትን ጨምሮ 274 ፍልስጤማውያን ተገድለዋል። የእስራኤል ጥቃት እየቀጠለ ባለበት በአሁኑ ወቅት አልአክሳ ሆስፒታልን ጨምሮ አስክሬኖች ወደ ጋዛ ሆስፒታሎች መድረሳቸውን ቀጥለዋል። በሌላ በኩል እስራኤል በጋዛ የተሟጠጠ ዩራኒየም እንደተጠቀመች ለማረጋገጥ ምርመራ እንዲደረግ ጥሪ ቀርበዋል። የፍልስጤም ዓለም አቀፍ የአቶሚክ ኢነርጂ ኤጀንሲ ቋሚ ተወካይ ሳሌህ አብዱል ሺፋ እስራኤል በጋዛ በተኮሰቻቸው መሳሪያዎች የተሟጠጠ ዩራኒየም መጠቀሟን እንዲያጣራ ድርጅቱን ጠይቀዋል። ኃላፊው ለአልጄዚራ በሰጡት ቃለ ምልልስ በጋዛ ጥቅም ላይ የዋለው የጦር መሳሪያ መጠን በሁለተኛው የዓለም ጦርነት ጥቅም ላይ ከዋለው የጦር መሳሪያ መጠን ይበልጣል ብለዋል። ይህ ሀቅ ብቻ አይኤኢኤ እና ሌሎችን ተቋማት ወደ ጋዛ ገብተው ጥልቅ ምርመራ እንዲያደርጉ ሊያደርጋቸው ይገባል ብለዋል። እስካሁን ምንም አይነት እርምጃ አላየንም በማለት አክለዋል። የተሟጠጠ የዩራኒየም መሳሪያ የኒውክሌር መሳሪያ ተደርጎ ባይቆጠርም ዝቅተኛ መጠን ያለው ጨረር ያወጣል። በሌላ በኩል የእስራኤል ወታደሮች በማዕከላዊ ጋዛ ቁልፍ የሐማስ ኮማንዶዎች ገድለዋል ሲል ጦሩ አስታውቋል። የእስራኤል ጦር በሰጠው አዲስ መግለጫ በማዕከላዊ ጋዛ ተጨማሪ የአየር ድብደባዎችና ኢላማ ያላቸውን ጥቃቶች በማድረግ የሐማስ ተዋጊዎች እንደገደሉ እና ወታደር ተቋማትን እንዳወደሙ ገልጸዋል። በአየር ድብደባ ከተገደሉት የሐማስ ተዋጊዎች መካከል በርካቶች የቡድኑ የተመረጡ የኒቃባ ኃይሎች አባላት እንደሆኑ የእስራኤል ወታደሮች ገልጸዋል። የዋፋ ዜና ወኪል እንደዘገበው እስራኤል በቅርቡ በመላው ጋዛ የሰነዘረች ጥቃት በጋዛ ከተማ በቤታቸው የሚጠለሉ ሴቶችና ሕጻናትን ጨምሮ ሰላማዊ ሰዎችም ተገድለዋል። በተመሳሳይ አስክሬን ወደ ዲር ኤል ባላ እና አላክሳ ሆስፒታሎች መድረሱን ቀጥሏል ተብሏል። እስራኤሎች ከዲር ኤል ባላ ምስራቅ ክፍል ጥቃታቸውን ቀጥለዋል። የሲቪል መከላከያ ቡድኖች በአካባቢው የተገደሉትን የአምስት ሰዎች አስክሬን ማምጣት ችለዋል። እንዲሁም ከምስራቅ ዲር ኤል ባላ በተጨማሪ የሞቱ ሰዎች ሊኖሩ እንደሚችል እንጠብቃለን ብለዋል ዶክተሮች። የእስራኤሎች ከአካባቢው ከተመለሱ በኋላ በአካባቢው 2 የአየር ድብደባዎች እንዲሁም ሌሊቱን ሙሉ ከፍተኛ የመድፍ ጥቃትም ተከናውነዋል። በከተማ የሚገኘው አላክሳ ሆስፒታል በአሁኑ ወቅት ከአንድ ጄኔተር ጋር ብቻ በመስራት ላይ መሆኑን የዓለም አቀፍ ማህበረሰብ የሕክምና እቃና ነዳጅ ለማቅረብ ጣልቃ እንዲገባ ሲማጸን ቆይተዋል። ባለፉት ጥቂት ቀናት በደረሰው ከፍተኛ ጉዳት ሆስፒታሉ ከአቅሙ በላይ ታካሚዎችን እያስተናገደ ይገኛል። በሌላ መረጃ እስራኤል በጋዛ በምዕራብ ዳርቻ ላይ ወረራ አከናውናለች ሲል አልጀዚራ ዘግቧል። የእስራኤሎች እሁድ ዕለት በአንድ ሌሊት በምዕራብ ዳርቻ ላይ ተከታታይ ጥቃቶችን ሰንዝረዋል። የእስራኤል ወታደሮች በቃል ኪላ የሚገኙ ቤቶችን በመውረር ቢያንስ 4 ፍልስጤማውያንም አስረዋል። የአርራ ቤህና የአባድ ከተሞች እንዲሁም በጀኒን ሀገረ ገዢነት በምትገኘው የጃሉን መንደር ወረራ ቢደርስም
ምንም አይነት እስር አልተፈጸም ተብሏል። በተጨማሪም የእስራኤሎች ሰኞ ጠዋት ላይ በቤቱኒያ ከተማና በታል መንደር ላይ ወረራ አካሂደዋል። ይህ በእንዲህ እንዳለ በምዕራብ ባንክ በእስራኤልያን ጥቃት ሁለት ሰዎች ሞተዋል። አልጄዚራ አረብኛ እንደዘገበው እስራኤል በተቆጣጠረችው የምዕራብ ዳርቻ ሁለት ሰዎች በእስራኤል ኃይሎች በጥይት ተመተው ተገድለዋል። አንደኛው የተገደለው በሩቅ ካምፕ ሲሆን ሌላኛው ደግሞ በቱልካሪም ካምፕ መሆኑ ተገልጿል። በተጨማሪም የእስራኤል ወታደሮች ሰኞ ማለዳ በርካታ ሰዎችን እንዳሰሩ ሪፖርቶች ወጥተዋል። በሌላ መረጃ የሐማስ ከፍተኛ አመራር በሰጠው መግለጫ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአሜሪካ የቀረበውን የጦርነት ማቆም ሀሳብ ሐማስ እንዲቀበል ጫና ማሳደር እንደማይችሉ ተናግረዋል። የሊባኖስ ከፍተኛ የሐማስ ተወካይ የሆኑት ኦሳማ ሐምዳን ሰኞ ለሀገሪቱ አልማናር ቴሌቪዥን ጣቢያ የአሜሪካ ውጭ ጉዳይ ወደ አካባቢ ከተጓዙ በኋላ በሐማስ ላይ ተጽዕኖ እንደሚያሳድሩ ካሰቡ ግራ ተጋብተዋል ብለዋል። ብሊንከን ጆይ ባይደን ያቀረቡትን ሀሳብ ተግባራዊ እንዲሆን ለማድረግ ግብፅን፣ ዮርዳኖስና ኳታርን እየጎበኙ ይገኛል። በእቅዱ መሰረትም የእስራኤል መንግስት ህዝብ ከሚበዛባቸው አካባቢዎች ወታደሮችን ያስወጣል ወይም ይለቃል። ሐማስ ምርኮኞችን ነጻ ያወጣል። የጋዛ ተቃዋሚ ቡድኖች ምርኮኞቹን በቁጥጥር ስር ካዋሉ በኋላ በተጀመረው ጦርነት ቢያንስ 37,084 ፍልስጤማውያን ተገድለዋል። ሐማስ እስራኤል ጥቃቷ ሙሉ በሙሉ ካላቋረጠች፣ ወታደሮቹን ካላስወጣችና ተገቢ የሆነ የልውውጥ ስምምነት ካልተደረገ በስተቀር ምርኮኞቹን ላለመልቀቅ ቃል ገብተዋል። አሜሪካ ጦርነቱ ከጀመረበት ጊዜ አንስቶ ለእስራኤል አገዛዝ በሺህ የሚቆጠር ቶን ወታደራዊ ጦር መሳሪያዎችን ሰጥታለች። ይህ በእንዲህ እንዳለ በእስራኤል ያለ ክፍል በሚያሳይ ሁኔታ የጦር ካቢኔ ሚኒስትር ቤን ጋንትስ ስልጣን ለቀዋል። በእስራኤል መንግስት ውስጥ ያለውን ጥልቅ ክፍል በግልጽ ያሳይ የተባለ ውሳኔ ተከናውኗል። የሀገሪቱ የጦር ካቢኔ ሚኒስትር ቤን ጋንትስ የአስቸኳይ ጊዜ መንግስቱን ለቀዋል። የሚኒስትሩ ውሳኔ ከጋዛ ጦርነት በኋላ ባለው እቅድ ላይ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የተፈጠረው ልዩነት ማሳያ ተደርጓል። ጋንትስ እሁድ ዕለት በቴል አቪቭ በሰጡት ጋዜጣዊ መግለጫ ላይ ስልጣናቸውን መልቀቃቸውን ሲያሳውቁ ውሳኔው ቀላል አልነበረም ብለዋል። እንደ አለመታደል ሆኖ ኔታንያሁ ወደ እውነተኛው ድል እንዳንቃረብ እየከለከለ ነው ብለዋል። ይህም ለቀጥለው ቀውስ ማሳያ ነው ብለዋል። የእስራኤሉ ቀጣይ ጠቅላይ ሚኒስትር ለመሆን እድል እንዳላቸው የሚነገርላቸው ጋንትስ ኔታንያሁ የምርጫ ቀን እንዲወስኑም ጠይቀዋል። ኔታንያሁ በኤክስ ላይ በሰጡት አስተያየት ቤን አንድ የምንሆንበት እንጂ ይህ ኃላፊነት የምንሸሽበት ጊዜ አይደለም ብለዋል። የተቃዋሚ ፓርቲ መሪ ያያር ላፒድን በበኩላቸው ጋንትስ ውሳኔ አስፈላጊ ነው፣ ትክክለኛ ሲሉ በማህበራዊ ሚዲያ ላይ ጽፈዋል። ውሳኔውን ተከትሎ ቀኝ አክራሪው የብሔራዊ ደህንነት ሚኒስትር ኢታማር ቤንጊቨር በጦር ካቢኔ ውስጥ ለመካተት ጠይቀዋል። ቤንጊቨር የአሜሪካ ፕሬዝዳንት ጆይ ባይደን ያቀረቡትን የተኩስ አቁም ሀሳብ እስራኤል የምትቀበል ከሆነ ስልጣን ለቀው መንግስት እንደሚያፈርሱ ስስቱ ቆይተዋል። ጋንትስ ባለፈው ወር በጋዛ ያለው የሐማስ አገዛዝ የሚያበቃበትና ሲቪል አስተዳደር መመስረትን ጨምሮ እስራኤል ልታከናውናቸው የሚገቡ ስድስት ስትራቴጂካዊ ግቦችን እንዴት እንደምታሳካ ፍኖተ ካርታ እንዲያዘጋጁ ለኔታንያሁ ቀነ ገደብ አስቀምጠው እንደነበርም ይታወቃል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባቸው መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ሁኑ። የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።